የፕሮግራሙ ማጠናቀቂያ ላይ ህዝቡ በድንገት ያለምንም ማቆም የተቃውሞ ድምጽ ማስተጋባት ጀመረ። የአስር ሰላት ሊሰገር ሲል ያልታሰበው ዶፍ ዝናብ ወረደ። የኢፍጣር ማዕዱ በሚገባ ተስተካክሎ ተቀምጧል ማለት ነው። አልሐምዱሊላህ ረብል ዓለሚን ካዲዎቹ ማሻአላ በጣም ጎበዝ ናቸው። አማይ ነው ሙስሊም አርበኛ ታማይ ነው ያገዘበኛ ማሾ ነው ለዲኑ መብራት አለንታ የኢትዮጵያ ጉራ የውዚ አንዱን ካርዞና አመር ያደረጉት ማሻአላ። ዝናቡ አሁንም ቀጥሏል ማለት ነው። ዛሬ አንላቀቅም አፍጥረን ነው የምንወጣው ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። እንግዲህ እንደሚታወቀው ዛሬ ታላቅ ጎዳና ኢፍጣር ነበረ በአዲስ አበባ ከተማ ማለት ነው፣ በአብዮት አደባባይ። እንደምትመለከቱት እንግዲህ ያው በጣም ኃይለኛ ዝናብ ጥሎ ህዝቡም እንደዛ ሆኖ እንዳለ ነው የሚገኘው ማለት ነው። እንደምትመለከቱት የተንቀሳቀስኩኝ እያንዳንዱ ነገራቶችን ማሳያቸውና ማለት ነው። ያልተጠበቀ ዝናብ ነው በነገራችን ላይ ጣለው። ሶላት እየሰገድ ነው ያለነው ኃይለኛ ዝናብ የወረደው። ሂደቶቹን ያንዳንዱ ነገር የምንመለከተውናል። አብራችሁ ነው። ጥሪ በቀረበው መሰረት የሁለተኛ ዙር ታላቁን የጎዳና ኢፍጣር ፕሮግራምን ለመታደም ከያቅጣጫው ህዝቡ ወደ አብዮት አደባባይ መጥመም ጀመረ። አማይ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው ለዲኑ መብራት። ልክ 9 ሰዓት ተኩል አካባቢ ገና ህዝቡ በመግባት ላይ ያለ የአስር ሰላት ሊሰገድ ሲል ያልታሰበው ዶፍ ዝናብ ወረደ። አላሁ ግና ህዝቡ እንደምታዩት ነበር። ዝናቡ ሳይበግረው ሶላቱን በሚገባ ሰግዶ አጠናቀቀ። አልহামዱሊላህ በስተመጨረሻም ዝናቡ አቆመ። ሰውም ቦታ ቦታውን መያዝ ጀመረ። የመድረክ ፕሮግራሞችም ቀጠሉ። አማይ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው ለዲኑ መብራት አለንታ የኢትዮጵያ ኩራት። አማይ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው ለዲኑ መብራት አለንታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው ለዲኑ መብራት አለንታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው። እንግዲህ ቅድም እንደነገርኳችሁ ዝናቡ አሁን ትንሽ ያባራ ይገኛል ማለት ነው። በጣም በሚገርም ሁኔታ ግን እንደምትመለከቱት ያው እስካሁን ድረስ ህዝቡ አልተንቀሳቀሰም። ኢቨን ዝናብ ራሱ እየጣለ በነበረበት ሰዓት ህዝቡ ካለበት ቦታ አልተንቀሳቀሰም ነበር ማለት ነው። ላይክ በምትመለከቱት መንገድ ነው እንግዲህ ያለንበት ሁኔታ ማለት ነው። ኢንሻአላህ እስኪ ቀጣይ ሂደት ምን ይመስላል የሚለውን ነገር ደግሞ የምንመለከት ይሆናል ማለት ነው። ለማንኛውም በጣም ፍሪዙኛለሁኝ። በጣም የተንቀጠቀጥኩ ነው የምገኘው። ብርዱ፣ ዝናቡ እየጀመረ አሁን ደግሞ እንደምትመለከቱት ነው። ዝናቡ አሁንም ቀጥሏል ማለት ነው። ዛሬ አንላቀቅም አፍጥረን ነው የምንወጣው ኢንሻአላህ። ዝናቡ አሁንም እንደቀጠለ ነው የሚገኘው ማለት ነው። ውድ ተመልካቾቻችን ያው በጣም ኃይለኛ ዝናብ እየጣለ ነው የሚገኘው ማለት ነው። ተወሰነ አባርቶ ነበር። አሁን ደግሞ እንደምትመለከቱት ከኋላ ራሱ ያሉት የተንቀጠቀጡ ነው።
እንደምትመለከቱ ነው ኢንሻአላህ አላህ ካለ አፍጥረን መለሳለን ብለን ተስፋ እናደርጋለን ካልሆነ ደግሞ አላህ Subhanahu Wa Ta'ala መሻአ ስለሆነ ምንም ማድረግ አይቻልም ማለት ነው ማንኛውም የሚሆነው ነገር እንደምንመለከት ሆነ ማለት ነው ከዚህቻችን እንግዲህ በድጋሚ ተገናኝተናል ማለት ነው ያው ከብዙ ዝናብ በኋላ ከብዙ ብርድ መንቀጥቀጥ በኋላ በስተመጨረሻም አልሐምዱሊላህ ረብ አለሚን ዝናቡ አባርቶ አሁን እንደምትመለከቱት ያው የተወሰነ እንትን ማለት ነገር አለ ማለት ነው ድባብ አለ እዚህም ጋር አሉ ጀማ አሉ ይከተላል አይመግረም ማለት ኢንሻአላህ ከዚህ ማለት ነው የኢፍጣር ማዕዱ በሚገባ ተስተካክሎ ተቀምጧል ማለት ነው አልহামዱሊላህ ረብል ዓለሚን ካዲሞቹ ማሻአላ በጣም ጎበዝ ናቸው በይበልጥ ደግሞ ወደ ሴቶቹ አካባቢ ያሉት ካዲሞች ማሻአላ ናቸው والله ያሁላ ዝናብ ይጣለ ያሁላ ነገር ዶፍ ይወረደ ነገር ግን ከቦታቸው እንኳን አልተንቀሳቀሱም ያሚራቸውን ተዛዝ የሚያከብሩ ነበሩ የታዘብኩት ነገርና በጣም ይገረመኝ ነገር ሆነ እና ሴቶች ካዲሞች ማሻአላ አላህ ይጨመርላችሁ አሚሮቻችሁንም አክባሪ ስለሆናችሁ እኔ ራሴ ምስጋናዬና ክብሬን ልገልጽላችሁ ፈልጋለሁ ማለት ነው ኢንሻአላህ ወርት መካሽዎች እንደምትመለከቱት ነው እንግዲህ የኢፍጣር ማዕዱ በሚገባ ተስተካክሎ ተቀምጧል ማለት ነው ከዛ ባሻገር ወደ መድረኮካ አካባቢ ደግሞ ሂጂ ያሉት ነገራቶችን እያንዳንዱን ማስመለከታችሁና ማሳያችሁናል ማለት ነው ኢንሻአላህ ደስ የሚል ድባብ ነው ያለው እነት ለማውራት የአዲስ አበባ ሙስሊም በጣም ነው የገረመኝ والله አዲስ አበባ ሙስሊም ዝናብ አይበግረው የሚገርማችሁ ዝናቡ ይጣለ ከጀርባ በኩል ያለው خلق ራሱ ማለት ነው በጣም እጥፍ خلق ነው በጣም ብዙ ሰው ነው የመጣው እነሱንም ኢንሻአላህ አንድ ባንድ ወደ ዋላ እየተከታተልኩ ማሳያችሁናል አብራችሁኝ ነው ጀን ታይቷል በመራበ በስራክ የጀለመ ዋደም በእስላም ሲደምክ በመላስ ሳይታጠር ሳይቀርበ አንደበት ወደ መሬት ሲወርድ የቁርአኑ መልእክት የእስልምና ጮራ ፈነጠቀ ባለም ምድር ተከበበች በመነጥ ሰላም نحن قوم اعزنا الله اعزنا الله وجنان يا لكن الله يا لكن الله نحن قوم اعزنا الله اعزنا الله وجنان يا لكن الله يا لكن الله الحمد لله افطار ساعته درسه اذانم تباله ህዝቡ በፍቅር ያለውን እየተካፈለ በደስታ አፈጠረ ማግሪብ ሶላትም እዛው በጀማዓ ተሰገደ ወርድ ተመልካቾቻችን እንግዲህ ቀደም እንደነገርኳችሁ በስንት መከራ ያውላ ዝናብ አልፎ ምናምን አልহামዱሊላህ ረብል ዓለሚን አሁን ላይ ኢፍጣር ሰዓት ደርሶ እንግዲህ አዛን ብሎ ያፈጠረን እንገኛለን አይደል ጀማዓ የውዚ አንዱን ካርዶና አመር ያደረጉት ማሻአላህ ሱናው አይ ስፖንሰር ማንኖራቸው አላቀም አንድ ካርቶ ሙሉ ነው ያደረሱት እዚህ ጋር ማለት ነው ና ተንካሽቻችን ለማንኛውም አልহামዱሊላህ ረብል ዓለሚን ኢፍጣሩ በተሳካ ሁኔታ የተጠናቀቀ ይመስላል ደምሰሙት አዛን ይያለ ነው እኛም ያፈጠርን እንገኛለን እናንተም አላችሁበት ስንታፈጥሩ እንግዲህ መልካም ኢፍጣር እንመኝላችኋለን ማለት ነው الله
የፕሮግራሙ መጠናቀቂያ ላይ ህዝቡ በድንገት ያለምንም ማቆም የተቃውሞ ድምጽ ማስተጋባት ጀመረ። ተመልካቾቼ ይህ ነበር የትላንቱላችን። አላህ እርሚሰቱን ዳግም ቀጣይ ረመዳን ከመሐከላችን አንድም ሰው ሳይለይብን ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነጃህ ሚዲያ።